ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ ሲመሰክርለት በዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ መጥምቁ ዮሐንስ እርሱ የሚነድና የሚያበራ መብራት ነበረ። እናንተም ጥቂት ዘመን በብርሃን ደስ ሊላችሁ ወደዳችሁ በማለት መጥምቁ ዮሐንስ የሚያበራ መብራት ነው በማለት ጌታችንና አምላካችን ኢየሱስ ክርስቶስ መስክሮለታል። መብራት የሚለው ቃል ሉክኖስ ከሚል የግሪክ ቃል የተገኘ ሲሆን ፋኖስ ማለት ነው፣ ባትሪ ማለት ነው። የራሱ ብርሃን የሌለው ብርሃንን ከሌላ ተቀብሎ የሚያንጸባርቅ ማለት ነው። ጌታ ኢየሱስ ክርስቶስ ብርሃን ነው። መጥምቁ ዮሐንስ ግን ሰው ነው። የራሱ ብርሃን የለው። ነገር ግን ብርሃን የሆነውን የጌታን የኢየሱስ ክርስቶስን የቃልን ብርሃን ተቀብሎ የሚያንጸባርቅ መብራት ነበረ ተብሎለታል። በማቴዎስ ወንጌል ምዕራፍ 11 ቁጥር ከ7 እስከ 14 ድረስ ኢየሱስ ለሕዝቡ እንዲህ ብሏቸዋል። መጥምቁ ዮሐንስ ከሴቶች ከተወለዱት ሁሉ እርሱን የሚያክለው የለም፣ ከነቢያትም ቢሆን እንደ እርሱ አይነት ነቢይ የለም ብሎ ጌታ ኢየሱስ ክርስቶስ የመሰከረለት ሰው ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ እንዲህ ብሎ ሊመሰክርለት የቻለው ለምንድን ነው? መጥምቁ ዮሐንስ የጌታችንን የመድኃኒታችን የኢየሱስ ክርስቶስን መምጣት ሰዎች ሁሉ በንቃት እንዲጠባበቁ በንስሐ እንዲጠብቁ የተሰጠውን አገልግሎት የፈጸመ ሰው ነው። እኔና እናንተ የጌታን የኢየሱስ ክርስቶስን መምጣት አይተናል። አሁን ሁለተኛ ተመልሶ ይመጣል። በዚህ በተሰጠን አገልግሎት ኢየሱስ ክርስቶስ ድጋሚ ተመልሶ ይመጣል። በሚመጣበት ጊዜ ሰዎች ሁሉ በንስሐ ተዘጋጅተው እንዲጠባበቁ መጥምቁ ዮሐንስ የነበረውን አይነት አገልግሎት ዛሬም ለእኔና ለእናንተ ለምናምን ሰዎች ተሰጥቶናል። ስለዚህ ጌታችንና አምላካችን ኢየሱስ ክርስቶስ ለመጥምቁ ዮሐንስ እንደመሰከረለት ለእኛም እንዲመሰክርልንና በፊቱ መቆም እንድንችል ዛሬ እግዚአብሔር በሰጠን በዚህ አገልግሎት ውስጥ ልናደርግ የሚገባን የተወሰኑ ነጥቦችን ለማየት እንሞክራለን። አንደኛ፣ መጥምቁ ዮሐንስ በተሰጠው ጸጋና አገልግሎት በኢየሱስ ክርስቶስ የረካ ደስ የተሰኘ ያለኝ ይበቃኛል የሚል አገልጋይ ነበር። ስግብግብ አገልጋይ አልነበረም። ሁለተኛ፣ መጥምቁ ዮሐንስ በነበረው አገልግሎት ጌታ ኢየሱስ ክርስቶስ እንዲመሰክርለት ያደረገውና እግዚአብሔርን ደስ ያሰኘበት ዋናው ምክንያት ለተገለጠለት እውነት ታማኝ በመሆኑ ነው። የአገልጋዮች ትልቁ ፈተና ታማኝ አለመሆን ነው። ለእግዚአብሔር ቃል ታማኝ አለመሆን፣ ለተሰጠን አገልግሎት ታማኝ አለመሆን፣ የእግዚአብሔርን ቃል ለራሳችን ጥቅም ማዋል፣ የተገለጠልንን የእግዚአብሔርን እውነት ለእግዚአብሔር ክብር ለማዋል ታማኝ ያለመሆን ችግር። መጥምቁ ዮሐንስ የተገለጠለትን እውነት የእግዚአብሔርን ቃል በታማኝነት ያገለገለ ሰው ነበር። ሰዎችን ደስ ለማሰኘት የእግዚአብሔርን ቃል የሚያጣምም ሰው አልነበረም። ነገሥታቱን ደስ ለማሰኘት የእግዚአብሔርን ቃል የሚያጣምም ሰው አልነበረም። ወይም ለራሱ ጥቅምና ለራሱ ዝና ፈልጎ የእግዚአብሔርን ቃል አላግባብ የሚናገር ሰው አልነበረም። እውነቱን እውነት ብሎ የሚናገር ሰው ነበር። የተናገረውንም ቃል የሚያደርግ ሰው ነበር። ያደረገውንም የሚናገር ሰው ነበር። ኃጢአተኞችን ኃጢአተኞች ናችሁ ብሎ የሚገስጽ ሰው ነበር። ክፉ የሚያደርጉትን ከክፉ ስራችሁ ተመለሱ ብሎ የሚናገር ሰው ነበር። ለእግዚአብሔር ቃል የታመነ ነበር። የሚናገረውንና የሚያደርገውን የሚያውቅ ሰው ነበር። አዎ፣ መጥምቁ ዮሐንስ ያየውን የሰማውን የተላከበትን በታማኝነት የሚናገር ስለነበረ ጌታ ኢየሱስ ክርስቶስ
ከነቢያት የሚበልጥ ነው። የሚያበራ መብራት ነው። ከሴቶች ከተወለዱት ሁሉ ከእርሱ የሚበልጥ የለም ብሎ የመሰከረለት ነቢይ ነው። ታማኝ መሆን ማለት ወገኖቼ የተገለጠልንን እውነት ኢየሱስን ሰዎች እንዲያዩት መመስከር ማለት ነው። እራስን ያለማሳየት ማለት ነው። በተገለጠልን ቃል ለሰዎች ወደ ኢየሱስ እንጂ ወደ ራሳችን አለማሳየት ማለት ነው። ታማኝነት ማለት ከከንፈር ያለፈ እውነተኛ የክርስትና ሕይወት መኖር ማለት ነው። ታማኝነት ማለት ለተገለጠልን ቃል መታዘዝ ማለት ነው። ወገኖቼ በዘመናችን ለእግዚአብሔር ቃል ያለን ታማኝነት ወገኖቼ ጥያቄ ውስጥ የሚገባ ነው። አገልጋዮች፣ የምናገለግልም የምንሰማም ሰዎች ለእግዚአብሔር ቃል ታማኝ እንድንሆን እግዚአብሔር ይፈልጋል። ዛሬ በዘመናችን ያለች ቤተ ክርስቲያን ለእግዚአብሔር ቃል ታማኝ ናት ወይ? ብዙ ዲኖሚኔሽኖች አሉ። ዛሬ እኔ ያለሁባት ቤተ ክርስቲያን ለእግዚአብሔር ቃል ታማኝ አይደለችም። ለዶክትሪን አይደለም፣ ሰው ላልተረዳው ነገር አይደለም። ልዩነት እንደ መረዳታችን ልዩነት ሊመጣ ይችላል። ሰው ግን በተረዳበት በዛ እውነት መሄድ አለበት። ወደ እውነት የሚመራና የሚገልጥ ደግሞ መንፈስ ቅዱስ ነው። ነገር ግን እኔ ያለሁባት የኦርቶዶክስ ቤተ ክርስቲያን ለእግዚአብሔር ቃል ታማኝ አይደለችም። በሁለት ሺህ ዓመተ ምሕረት የተተረጎመው መጽሐፍ ቅዱስ ፈጽሞ ከበኩረ ጽሑፉ ከግሪክኛው ቋንቋ ፈጽሞ በተለየ ሁኔታ አስቀድሞም ከሁለት ሺህ ዓመተ ምሕረት በፊት ከተጻፉት የቤተ ክርስቲያናችን መጽሐፍ ሰማንያ አሐዱ ብለን ከምንለው በተለየ ሁኔታ ከውስጡ የእግዚአብሔርን ቃል በማውጣት በመደለዝ በመሰረዝ በመጨመር በመቀነስ የእግዚአብሔር ቃል እንዲሸቃቀጥና ሰዎች በሚፈልጉት አይነት እንዲተረጎም ተደርጓል። ይሄ በእውነት የሚያሳዝን ነው። እግዚአብሔር ስለ ቃሉ ይፈርዳል። ዛሬ ከሁለት ሺህ ዓመተ ምሕረት በፊት ታትሞ የነበሩ ሰማንያ አሐዱ መጽሐፍ ቅዱስ በሀገራችን ላይ ጠፍተዋል። በሁለት ሺህ ዓመተ ምሕረት ለኦርቶዶክስ ቤተ ክርስቲያን ተብሎ የታተመው መጽሐፍ ቅዱስ እርሱ ዛሬ በገበያ ላይ አለ። ሌሎቹን አታገኟቸው። መጽሐፍት እንዲጠፉ የእግዚአብሔር ቃል እንዲጠፋ ተደርጓል። እንዴት ያሳዝናል! ጌታ ኢየሱስ ክርስቶስ እንዲህ ያለውን ሥራ ምን ይለናል? ምንድን ነው የሚለው? ወገኖቼ የግሪክኛው ቋንቋ የሚናገረውና አሁን ተተርጉሟል ተብሎ የተጻፈውና የሚናገረው ፈጽሞ የተለያየ ነው። ለእግዚአብሔር ቃል ታማኝ ያለመሆን ወገኖቼ የምንጣላው ከሰው ጋር አይደለም፣ የምንጣላው ከእግዚአብሔር ጋር ነው። መጥምቆ ዮሐንስ ለእግዚአብሔር ቃል የታመነ ነበር። ጌታ ኢየሱስ ክርስቶስ ለእግዚአብሔር ቃል የታመነ ነበር። ፈሪሳውያን የእግዚአብሔርን ቃል ያጣምሙ ስለነበር የተጣሉት ከኢየሱስ ክርስቶስ ጋር ከእግዚአብሔር ጋር ነው የተጣሉት። ዛሬም የእግዚአብሔርን ቃል የሚያጣምሙና የሚተረጉሙ ዛሬ የእግዚአብሔርን ቃል አጣመው ለራሳቸው ፍላጎት የሚሰብኩ ሰባኪያን፣ መምህራን የሚጋጩት የሚጣሉት ከእግዚአብሔር ጋር እግዚአብሔር ለቃሉ ታማኝ የሆኑ ሰዎችን ይፈልጋል። ቃሉን አታጣሙ ይላል ዛሬም እግዚአብሔር። በቃሉ መኖር ቢያቅተን ቃሉን እውነቱን መናገር ይገባናል። ቃሉን ለመኖር ቢያቅተን ቃሉን አሰላስለን ቃሉን አውቀን በንስሐ ወደ እግዚአብሔር ፊት መቅረብ ይገባናል። ቃሉን የእግዚአብሔርን ቃል ለራሳችን በሚመቸን አይነት መንገድ መጽሐፍን አጣመን የምንጽፍና ይሄ የእግዚአብሔር ቃል ነው ብለን የራሳችንን ቃል በማስገባታችን የምንጣላው ከእግዚአብሔር ጋር ነው። እግዚአብሔር ይጠይቀናል ወገኖች። እንደ ምኞታችን እንደ ፍላጎታችን መጽሐፍ መጻፍ አንችልም። እንደ እግዚአብሔር ቃል እንኖራለን እንጂ ራሳችን በጻፍነው ቃል እንደ እግዚአብሔር ፈቃድ መኖር አንችልም። የእግዚአብሔር ቃል ሕያው ነው፣ ዘላለማዊ ነው፣ የማይጠፋ ነው። ትልቅ ድፍረት ነው ወገኖቼ።
መጥምቁ ዮሐንስ ለእግዚአብሔር ቃል ታማኝ የነበረ ነው። ስለዚህ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ለመጥምቁ ዮሐንስ መሰከረለት። ሶስተኛ ጌታ ኢየሱስ ክርስቶስ ሊመሰክርለት የቻለው ለመጥምቁ ዮሐንስ ለኛም ለትምህርታችን እንዲሆን መጥምቁ ዮሐንስ ጥሪውን የሚያውቅ ሰው ነበር። የእግዚአብሔርን ቤት የሚያውቁ ሰዎች ያልተጠሩ ሰዎች ናቸው። የእግዚአብሔር አገልግሎት እግዚአብሔር በጠራቸው ሰዎች የሚከናወን አገልግሎት ነው። እግዚአብሔር ያልጠራው ሰው እግዚአብሔርን ማገልገል አይችልም። ጥሪ አለ ወገኖች። በሐዋርያት ሥራ ምዕራፍ 15 ላይ በገላትያ ቤተ ክርስቲያን ውስጥ ከእግዚአብሔር ያልተላኩ ያልተጠሩ ሰዎች እንደተጠሩ ሆነው ሄደው ሰው የሚጸድቀው በሕግ ሥራና በእግዚአብሔር ጸጋ ነው ብለው አስተማሩ። ሐዋርያቱ ተሰብስበው እነዚህ ያልተላኩ ያልተጠሩ ሰዎች ናቸው፣ ስለዚህ እነርሱን አትስሟቸው፣ በእውነት የተጠሩ ሰዎች የሚድኑት በእግዚአብሔር ጸጋ በኢየሱስ ክርስቶስ እንደሆነ የሚያስተምሯችሁ ሐዋርያው ጳውሎስና ከእርሱ ጋር ያሉ ወንድሞች ናቸው ብለው ጻፉ። ያልተጠሩ ሰዎች ወገኖች በማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 21 ጀምሮ ያለው ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? ብላችሁ ወደ እኔ ትመጣላችሁ፣ እኔ ግን አላወቅኳችሁም ከሚባሉት ሰዎች መካከል እንዳንሆን ልንጠነቀቅ ይገባል ወገኖቼ። ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ብሎ ያለው ጌታ ሳይጠሩ የሚያገለግሉ አገልጋዮች ናቸው። ዛሬ በቤተ ክርስቲያን ውስጥ ልዩነት የሚፈጥሩ ሰውን ለአመፅ የሚያስነሱ ወንጌልን ሳይሆን ፖለቲካን የሚሰሩ ዘረኝነትን የሚሰሩ ልዩነትን የሚሰሩ ከእግዚአብሔር ያልተላኩ ያልተጠሩ ሰዎች ናቸው። እነዚህን ሰዎች ጌታ አላወቅኳችሁም ነው የሚላቸው ወገኖች። በምኞት ገንዘብ ለማግኘት መተዳደሪያ ለማግኘት ማገልገል አይቻልም። ጴጥሮስ ለተገረዙት ጳውሎስ ደግሞ ላልተገረዙት ሰዎች የተላኩ ተጠርተው ነው። ሐዋርያው ቅዱስ ጳውሎስ በጸጋው የጠራኝ አለ። ገላትያ ምዕራፍ 1 ከቁጥር 15 16 ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ታማኝ አድርጎ ስለቆጠረኝ አለ፣ ለአገልግሎቱ ሾመኝ አለ ሐዋርያው ቅዱስ ጳውሎስ። ስለዚህ ያልተጠሩ ሰዎች ዛሬም ቤተክርስቲያንን ይበጠብጣሉ። ጌታ ኢየሱስ ክርስቶስ ግን አይመሰክርላቸውም ወገኖቼ። ቆም ብለን እናስብ። ተጠርተናል ወይ? ለእግዚአብሔር ቃል ታማኝ ነን ወይ ወገኖች? በእውነት የምናገለግለው ለራሳችን ክብር ነው ወይ? አራተኛ ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ እንዲመሰክርለት ያስቻለው የመንፈስ ቅዱስን ድምፅ የሚሰማና የሚታዘዝ ሰው ነበር። መጥምቁ ዮሐንስ መንፈስ ቅዱስ የሞላበት ነበር ገና በእናቱ ማኅፀን። ምዕራፍ 1 ቁጥር 33 ላይ ይህንኑ ይናገራል። ያለ መንፈስ ቅዱስ የሚደረግ አገልግሎት ምድራዊ ነው፣ የሥጋ ነው፣ የአጋንንት ነው። በውሃ አጠምቅ ዘንድ የላከኝ እርሱ ከእኔ በኋላ የሚመጣው በመንፈስ ቅዱስ ያጠምቃቸዋል። ጌታ ኢየሱስ ክርስቶስም መንፈስ ቅዱስን እስከምትቀበሉ ድረስ በኢየሩሳሌም ቆዩ ተቀመጡ አለ። መንፈስ ቅዱስን ትቀበላላችሁ፣ ስለ እኔም ትመሰክራላችሁ አለ። የአዲስ ኪዳን አገልግሎት የመንፈስ ቅዱስ አገልግሎት ነው። በሥጋ ጥበብ፣ በሰው እውቀት፣ በጉልበት፣ በገንዘብ የእግዚአብሔርን ቤት መስራት የእግዚአብሔርን አገልግሎት ማገልገል አይቻልም። ያለ መንፈስ ቅዱስ በሚደረግ አገልግሎት እግዚአብሔር ለእኛ ምስክርነት አይሰጠንም፣ ለእግዚአብሔርን ክብርን አያመጣም፣ ጌታ ኢየሱስ ክርስቶስንም አያከብርም። ጌታ ኢየሱስ ክርስቶስ የሚከብርበት አገልግሎት በመንፈስ ቅዱስ የተመሩ ሰዎች በመንፈስ ቅዱስ ኃይል በሚያገለግሉ አገልጋዮች ነው። ያለ መንፈስ ቅዱስ ወገኖች የሚደረግ አገልግሎት ሁሉ ከንቱ አገልግሎት ነው፣ ሥጋዊ አገልግሎት ነው፣ ትሕትና የጎደለው አገልግሎት ነው፣ ሕይወት የሌለው አገልግሎት ነው። በሥጋ ጥበብ እግዚአብሔርን ማገልገል አይቻልም። እኛ ሁላችን በኢየሱስ ክርስቶስ ያመንን የመንፈስ ቅዱስ ቤተ መቅደስ ሆነናል። ሰው መንፈስ ቅዱስን መቀበል የሚችለው ኢየሱስ ክርስቶስን ሲያምን ነው። መንፈስ ቅዱስ ስጦታ ነው። እግዚአብሔር ለኃጢአታችን ማስተሰሪያ ልጁን ኢየሱስ ክርስቶስን እንደሰጠን እንዲሁ ደግሞ
በቅድስና እንድንኖርና እግዚአብሔርን እንድናገለግለው መንፈስ ቅዱስን በውስጣችን አሳደረብን። ኢየሱስ ክርስቶስን ያላመነና በኢየሱስ ክርስቶስ አምኖ ያልዳነ ሰው፣ ያልተላከ ሰው፣ በመንፈስ ቅዱስ ያልተሞላ ሰው፣ መንፈስ ቅዱስ ያላደረበት ሰው የእግዚአብሔርን አገልግሎት ማገልገል አይችልም። ወንጌልን ማገልገል አይችልም። ቢያገለግልም እግዚአብሔር አይመሰክርለትም። ወገኖች፣ ቆም ብለን ልናስብ ያስፈልጋል። እግዚአብሔር ይጠይቀናል። አምስተኛ መጥምቆ ዮሐንስ እግዚአብሔር እንዲመሰክርለት ያስቻለው መጥምቆ ዮሐንስ በእግዚአብሔር ጊዜና ሰዓት የመጣ አገልጋይ በመሆኑ ነው። መጥምቆ ዮሐንስ የአገልግሎቱን ጊዜ የሚያውቅ ሰው ነበር። ከእኔ በኋላ የሚመጣው አለ እርሱ በመንፈስ ቅዱስ ያጠምቃቸዋል፣ እኔ ከእርሱ በፊት መጥቼ ስለ እርሱ እየመሰከርኩ ነው አለ። መጥምቁ ዮሐንስ ከኢየሱስ ክርስቶስ በኋላ ቢመጣ ኖሮ አገልግሎቱ ከንቱ ነበር። በጊዜው የሚደረግ አገልግሎት በእግዚአብሔር ዘንድ ተቀባይነት አለው። ያለ ጊዜው የተወለደ ሕፃን ጭንጋፍ እንደሚባል ያለ ጊዜው የምንወጣበት የምናገለግለው አገልግሎት የጨነገፈ አገልግሎት ነው። ወገኖቼ ሁሉም ነገር ጊዜ አለው። እግዚአብሔር የጊዜ አምላክ ነው። ሁሉን በጊዜው ውብ አድርጎ ሰራው። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው በጊዜው ነው። በገላትያ መልእክት ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ ሲደርስ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ኢየሱስ ክርስቶስን ወደዚህ ምድር ላከው አለ። በጊዜው ነው የመጣው። ጌታ ኢየሱስ ክርስቶስ አገልግሎቱን የፈጸመው በጊዜው ነው። ሰዎች ያለ ጊዜው እንዲያገለግል፣ ያለ ጊዜው እንዲሞት፣ ያለ ጊዜው ተአምራት እንዲያደርግ በጠየቁት ጊዜ ጌታ ኢየሱስ ክርስቶስ ጊዜ ገና ነው አለ። ሰዓቱ ሲደርስ ግን ሰዓቱ ደረሰ፣ ጊዜው ደረሰ አለ። በጊዜው ኢየሱስ ክርስቶስ ተሰቀለ። በጊዜው ኢየሱስ ክርስቶስ ከሞት ተነሳ። በጊዜው ኢየሱስ ክርስቶስ ወደ ሰማይ አረገ። በተናገረው ጊዜ መንፈስ ቅዱስን ላከ። ጌታ ኢየሱስ ክርስቶስ እንደተናገረ በጊዜው ይመጣል። ለእኛ ለክርስቲያኖች የመዳን ቀን የሆነልን ዘንድ እግዚአብሔር ጊዜ ሰጥቶናል። የመዳን ቀን ዛሬ ነው። ጊዜው አሁን ነው። ነገ አይደለም። ነገ የእኛ ቀን አይደለም። ዛሬ ነው። አገልግሎት ዛሬ ነው። እግዚአብሔር የአገልግሎት ጊዜ ሰጥቶናል። ስለ ጊዜ ስናነሳ በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ ዳዊት ከኬብሮን የሳኦልን መንግሥት ወደ እርሱ ይመልሱ ዘንድ በኬብሮን ሳለ ወደ ዳዊት የመጡ ብዙ ኃያላን ብዙ ጥበበኞች ሰዎች ነበሩት። በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ እስራኤል ማድረግ የሚገባቸውን ያደርጉ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የኢሳኮር ልጆች አለቆች 200 ነበሯቸው ይላል። ዳዊት ምን ማድረግ እንዳለበት ጊዜውን ለይተው በዚህ ጊዜ ይሄ መደረግ አለበት ብለው የሚነግሩት ከ200 በላይ የሚሆኑ ጥበበኛ ሰዎች አብረውት ነበሩ። ዳዊት ነገሮችን ሁሉ በጊዜው ያደርጋቸው ስለነበር በእግዚአብሔር ዘንድ ተቀባይነት ያለው እግዚአብሔርን ደስ የሚያሰኝ አገልግሎትን ማገልገል ቻለ። ወገኖቼ ያለ ጊዜው የሚደረግ አገልግሎት ሁሉ ከንቱ ነው። ጊዜው ካለፈ በኋላ ወይም ጊዜው ከመድረሱ በፊት የምናገለግለው አገልግሎት ከእግዚአብሔር ጋር እንድንለያይ ያደርገናል። ከእግዚአብሔር ፈቃድ ጋር እንድንለያይ ያደርገናል። ሙሴ የእግዚአብሔር ባሪያ ያለ ጊዜው አገልግሎት ወጣ፣ አልሆነለትም። በአርባ ዓመቱ አንዱን ግብፃዊ ገደለ፣ አሸዋ ውስጥ ቀበረ። መጽሐፍ እንደ ያ ሰዓት የሙሴ የአገልግሎት ጊዜ አልነበረ፣ ገና ነበር። በምኞት ነበር፣ በስሜት ነበር፣ በስጋ ነበር ያንን ያደረገው። ነገር ግን 80 ዓመት ከሆነ በኋላ እግዚአብሔር ተገለጠለት። ተገልጦም ጊዜው አሁን ነው፣ አሁን ሂድና ሕዝቤን እስራኤልን ከግብፅ
ባርነት ከፈርዖን እጅ ነፃ እንድትወጣ እልካለሁ አለው እግዚአብሔር። እግዚአብሔር የተመሰገነ ይሁን። በጊዜው እግዚአብሔር የእስራኤላውያንን ጩኸት የእስራኤላውያንን ልመና ሰቆቃ ሰምቶ እግዚአብሔር በጊዜው ሙሴ ላከላቸው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። እስራኤል 430 ዓመት በግብፅ ይኖር ዘንድ የእግዚአብሔር ጊዜ ነበር። ጊዜው ሲደርስ እግዚአብሔር ሙሴ ላከላቸው። ጊዜው ሲደርስ ዮሴፍ ላከው። ጊዜው ሲደርስ ሙሴ ላከው። እግዚአብሔር የተመሰገነ ይሁን። የዮሴፍ ራእይ እንዲፈጸም ጊዜ ያስፈልግ ነበር። ወገኖቼ ያለ ጊዜው የምናቀርበው አገልግሎት፣ ያለ ጊዜው የምንሰማራበት አገልግሎት ከንቱ ነው። እግዚአብሔር አይመሰክርልንም። ጊዜውን ልንጠብቅ፣ ጊዜውን ልንዋጅ፣ ጊዜውን ልናውቅ፣ እግዚአብሔርን ልንጠይቅ ያስፈልጋል። ሳኦል ያለ ጊዜው መሥዋዕትን አቀረበ። በአንደኛ ሳሙኤል ምዕራፍ 13 ከቁጥር 8 እስከ 14 ድረስ ክብሩን አጣ ያለ ጊዜው መሥዋዕት ስላቀረበ፣ መንግሥቱን አጣ በእግዚአብሔር ዘንድ ተናቀ። ስለዚህ እኛም ዛሬ በዘመናችን መጥምቁ ዮሐንስ በጊዜው በዘመኑ በጣም አጭር ዘመን ያገለገለው በጣም አጭር ጊዜ፣ ነገር ግን በጌታ በኢየሱስ ክርስቶስ ዘንድ የከበረ አገልግሎት እንደሆነ የተነገረለት ነቢይ ነው። ያለ ጊዜው ማገልገል እንዲሁ በከንቱ መሮጥ ነው። ለራስ ክብር ማገልገል፣ ለራስ ዝና ማገልገል፣ የተሸቃቀጠ ወንጌል ማገልገል ወገኖቼ በእግዚአብሔር ዘንድ ዋጋ የሌለው ከንቱ አገልግሎት ነው። እግዚአብሔር አምላክ በከንቱ ሮጠን በከንቱ ደክመን እግዚአብሔርን አገልግለነዋል ብለን ጌታ ኢየሱስ በሚመጣበት ጊዜ ሳይመሰክርልን ቢቀር እናንተ አመፀኞች እኔ እንደዚህ አድርጋችሁ አገልግሎ አላልኳችሁም ብሎ እግዚአብሔር አምላካችን አላወቅኳችሁ አላውቃችሁም ከሚባሉት አገልጋዮች መካከል እንዳንሆን ራሳችንን የምንመረምርበት ጊዜ ዛሬ ነው። እግዚአብሔር አምላካችን ይርዳል። ስድስተኛ መጥምቁ ዮሐንስ አገልግሎቱ ምን እንደሆነ ተልእኮ ምን እንደሆነ የሚያውቅ ሰው ነበር። የመጥምቁ ዮሐንስ አገልግሎት ማጥመቅ ነበር። ሰዎችን ለንስሐ ማዘጋጀት ነበር። ሌላ አገልግሎት የለውም። ሰይጣን አላስወጣም፣ ተአምር አላደረገም፣ ወይም ሌላ አገልግሎት ነው ብሎ ያቋቋመው ድርጅት አልነበረው። የመጥምቁ ዮሐንስ አገልግሎት ሰዎችን ለክርስቶስ ማዘጋጀት ነበር። አገልግሎቱ በትክክል ምን እንደሆነ ያውቃል። ወገኖቼ እያንዳንዳችንን እግዚአብሔር ለአገልግሎት ሲልከን የምናገለግለው ምን እንደሆነ ይነግረናል። እግዚአብሔር ይሄ ነው አገልግሎት ብሎ ካልሰጠህ በስተቀር ከእግዚአብሔር ባልሆነ መንገድ የምናገለግለው አገልግሎት ሁሉ ከንቱ አገልግሎት ነው። ብዙዎቻችን በቴክኒክ ነው የምናገለግለው። ሰዎች ሲሆኑ እንዳየነው ነው የምንሆነው። እንደ ምኞታችን እንደ ራሳችን ፈቃድ ነው የምንሆነው። ጌታ ይመሰክርልን። ሁሉን መሆን አንችልም። ደግሞ አስተማሪ ስናይ አስተማሪ፣ ሰይጣንን የሚያስወጣ ስናይ ሰይጣንን አስወጪ፣ ነቢይ ስናይ ነቢይ፣ ፈዋሽ ስናይ ፈዋሽ፣ ሰዎችን ስናይ በስሜታችን የምንነዳና አገልግሎታችን የሚለዋወጥ መሆን የለበትም። በሕይወት ዘመናችን እንድናገለግለው እግዚአብሔር የሰጠን አገልግሎት አለ። እያንዳንዱ ክርስቲያን፣ እያንዳንዱ አገልጋይ እግዚአብሔር የመደበለት ስራ አለው። እግዚአብሔር የሰጠው ጸጋ አለው። እግዚአብሔር የሰጠው ስፍራ አለው። ሁሉን መሆን አይቻልም። ዛሬ ሰዎች ሁሉን መሆን ይፈልጋሉ። አገልግሎታቸውን ይለዋውጣሉ። ሲመቻቸው እንዲህ፣ ሳይመቻቸው እንዲህ ይሆናሉ። እግዚአብሔር አገልግሎት ከሰጠ በምንም አይነት መከራ ውስጥ ብንሆን እንኳ እግዚአብሔር አገልግሎታችን እንድንለውጥ አያደርገንም። በዛ ውስጥ ጸንተን እንድንሄድ ነው የሚያደርገን። የአገልግሎታችን መሳካት ከእግዚአብሔር እንጂ ከእኛ አይደለም። ሰዎች ሊጠሩን ይችላሉ። አገልግሎቱ ላይመቸን ይችላል። ሰዎች ላያመሰግኑን ይችላሉ። ነገር ግን በተሰጠን አገልግሎት ላይ ታማኝ ሆነን እግዚአብሔር እንዲመሰክርልን ጸንተን ልንቆም ይገባናል። እግዚአብሔር አምላካችን ይርዳን።
በክርስቶስ አካል ውስጥ ያለንን ስፍራ ማወቅ አለብን ወገኖች። በየቀኑ የሚለዋወጥ የሚርገበገብ አቋም የሌለን አገልግሎት የሌለን እንደፈለገን የምንዋዥቅ ትምህርታችንም አገልግሎታችንም በውሃ ላይ እንደሚንሳፈፍ ኩበት መሆን የለበትም ወገኖች። ረጋ ብለን እግዚአብሔርን ልንጠይቅ ያስፈልጋል። ለአገልግሎት ከመውጣታችን በፊት የጽሞና ጊዜ ልንወስድ ያስፈልጋል። መጥምቆ ዮሐንስ ከማገልገሉ በፊት ጊዜ ወስዷል። ምን እንደሚያገለግል ያውቃል። እግዚአብሔር አምላካችን ይርዳል። ሰባተኛ ጌታ ኢየሱስ ክርስቶስ ለመጥምቆ ዮሐንስ የመሰከረለት እና መጥምቆ ዮሐንስም የነበረው አገልግሎት ለተሰጠው አገልግሎት መሳካት ሕይወቱ በቅድስና የተሞላ ነበር። የተጠራን ምንሆን አገልግሎታችንን ብናውቅ በመንፈስ ቅዱስ ብንሞላ ጊዜውን ብናውቅ በቅድስና የተሞላ ሕይወት ከሌለን አገልግሎታችን ሁሉ ከንቱ ነው ወገኖች። ሕይወቱ በቅድስና የተሞላ ነበር መጥምቁ ዮሐንስ። ለመገሰጽ አይፈራም ነበር። ፈሪሳውያን ወደ እሱ ሲመጡ እናንተ የፉኝት ልጆች ለማለት አይፈራም ነበር። ሄሮድስን ተገቢ ባልሆነ መንገድ የወንድሙን ሚስት በመቀማቱ ይሄ ያደረከው ትክክል አይደለም ብሎ ለመገሰጽ የሚችልበትን ብቃት ያገኘው በቅድስና የሚኖር ስለነበረ ነው። ከእግዚአብሔር ይሰማ የነበረው መጥምቁ ዮሐንስ በቅድስና ይኖር የነበረ ሰው በመሆኑ ነው። ሕዝቡ ይፈሩት እና ይሰሙት የነበሩት ሕይወቱ እንከን የሌለበት በቅድስና የሚኖር ሰው ስለነበረ ነው። ሌባ አልነበረም፣ ዘረኛ አልነበረም፣ ጉቦኛ አልነበረም። ዛሬ በቤተ ክርስቲያናችን ውስጥ ስራ ለመቀጠር በጉቦ ነው፣ ለማገልገል በጉቦ ነው፣ ለመሾም በጉቦ ነው፣ በዘር ነው። ሰዎች የሚሰባሰቡት በዘር ነው፣ በጸጋው አይደለም። ሌላውን ቅድስና ተዉት፣ ሌላውን የግል ህይወት ተዉት። ሌብነት እንደ ጥበብ የሚቆጠርበት ዘመን ላይ ያለ ነው። በቤተ ክርስቲያን ውስጥ እኔ የምናገረውን እኔ የማስተምረውን እንጂ እኔ የማደርገውን አታድርጉ እያሉ የሚሰብኩ ሰባኪዎችና መምህራን ያሉበት ዘመን ላይ ያለ ነው። እኔ ክርስቶስን እንደምመስል እናንተም እኔ የምሰሩ በቅድስና ኑሩ ብሎ መናገር የሚችል ደፍሮ መናገር የሚችል መምህር፣ ደፍሮ መናገር የሚችል ሰባኪ፣ ደፍሮ መናገር የሚችል ባለስልጣን የለም። ለዚህ አባባላቸው ደግሞ ማስረጃ አድርገው የሚነሱት በማቴዎስ ወንጌል ምዕራፍ 23 ቁጥር 5 ላይ ያለውን ጌታ ኢየሱስ ክርስቶስ ለፈሪሳውያን የተናገረውን ነው። ለሕዝቡ እንደዚህ አለ ጌታ ኢየሱስ፣ ፈሪሳውያን በጣታቸው ሊነኩት የማይወዱትን ሕግ ይሄን አድርጉ እያሉ ለእናንተ ይነግሯቸዋል፣ ያሸክሟቸዋል። እነሱ ግን አያደርጉትም። ነገር ግን የሚነግሯችሁን አድርጉ፣ እነሱ የሚያደርጉትን ግን አታድርጉ አላቸው። ምክንያቱም ግብዞች ስለሆኑ የሚናገሩትን የማያደርጉ ስለሆነ ጌታ ኢየሱስ ክርስቶስ ፈሪሳውያን እናንተ ግብዞች ናቸው አላቸው። ይሄንን ነው የሚጠቅሱት ሰዎች። ይሄ ለፈሪሳውያን የተጠቀሰ ጥቅስ ነው። ዛሬ እንዲህ የሚሉ ሰዎች ፈሪሳውያን ናቸው። እኔ የምናገረውን የማስተምረውን እንጂ እኔ የማደርገውን አታድርጉ ብለው የሚሉ ፈሪሳውያን ናቸው። የአዲስ ኪዳን አገልግሎት እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ማገልገል ነው። መምህራንና ሰባኪያን፣ የቤተ ክርስቲያን አገልጋዮች የምንናገረውን ልንኖር የኖርነውን ልንናገር ይገባናል። ይሄን አድርጉ እያለ ትእዛዝ እየሰጠን እኛ የማናደርግ አስመሳይ ግብዞች እንድንሆን እግዚአብሔር አይፈልግም። ይሄ ማለት ምሳሌነት ያለው ሕይወት እንኖር ማለት ነው። መጥምቁ ዮሐንስ ምሳሌነት ያለው ሕይወት የሚኖር ነበር። ስለዚህ ሰዎች ይከተሉት ነበር፣ ያምኑት ነበር። ይሄ ማለት ፍጹማንን አንሳሳትም ማለት አይደለም። በአደባባይ የሰራናቸው ኃጢአቶች ካሉ በአደባባይ ልንናዘዝ፣ በግል የሰራነው ኃጢአት ካለ ደግሞ በግል ተናዘን ንስሐ ልንገባ ይገባናል። ስለዚህ የቅድስና ሕይወት ለአገልግሎት መሰረታዊ ነገር ነው። ያለ ቅድስና እግዚአብሔርን ማየት አይቻልም። ያለ ቅድስና እግዚአብሔርን ማገልገል አይቻልም።
ክርስትና የቅድስና ጥሪ ነው። ወጡና ተለዩ ተቀደሱ የሚል ጥሪ ነው። ኢየሱስ ክርስቶስን ስናምን ወደ ቅድስና መግባታችን ነው። እግዚአብሔር መሆን ነው። መለየት ነው። እርኩሰትን አትንኩ ነው። እግዚአብሔር አምላካችን ይርዳን። መጥምቁ ዮሐንስ ቀራጮችን ያላችሁ ይብቃችሁ፣ ወታደሮችን ግፍ አትስሩ፣ ህዝቡን በራሳቸው አትመኩ፣ ፈሪሳውያንን የፉኝት ልጆች ብሎ የሚገስጸው በቅድስና ስለሚኖር ነው። ዛሬ አገልጋዮች እርስ በርስ እየተያየን ዝም የምንለው የቅድስና ህይወት ስለሌለን፣ እንዲህ ብዬ ብናገር ሌላው የኔን ጉድ ያወጣብኛለን ስለምንፈራ፣ ቅድስና ስለሌለን እውነትን አንናገርም። ሰዎችን ደስ ለማሰኘት እንሰብካለን፣ እናስተምራለን። እግዚአብሔር አምላካችን ይርዳል። ስምንተኛ መጥምቁ ዮሐንስ እግዚአብሔር ሊመሰክርለት የቻለው ራሱን የካደ ሰው ስለነበረ ነው። ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ የመሰከረለት መጥምቁ ዮሐንስ ራሱን የካደ ሰው ነበር። ለራሱ ክብር የሚኖር ሰው አልነበረም። የአገልግሎቱ ፍጻሜ ኢየሱስ ክርስቶስን ለህዝቡ መግለጥ እንደሆነ ያውቃል። ኢየሱስ ክርስቶስን ማሳየት ነበር። እኔ ላንስ እርሱ ሊልቅ፣ እኔ በውሃ አጠምቃለሁ እርሱ በእሳት ያጠምቃቸዋል፣ እኔ የጫማውን ጠፍር ልፈታ አልችልም ልሸከምም አልችልም። እርሱ ሊልቅ፣ እኔ ላንስ፣ እርሱ ከሰማይ እኔ ከምድር ነኝ አለ። ሰዎች ወደ እርሱ ሲመጡ ወደ እኔ አትምጡ፣ እኔ ወደ ኢየሱስ ክርስቶስ እንድትሄዱ ክርስቶስን ነውና የምሰብክላችሁ፣ ወደ ክርስቶስ ሂዱ ብሎ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ፣ እነሆ ከእኔ በፊት የነበረ አሁን ከእኔ በኋላ የመጣ የእግዚአብሔር ልጅ እርሱ ነው፣ እርሱን ስሙት፣ ወደ እርሱ ሂዱ ብሎ ደቀ መዛሙርቱን ወደ እርሱ የሚልክ ነበር። ኑ ወደ እኔ፣ እኔን አጅቡኝ፣ ለእኔ ክብር ስጡኝ ብሎ የሚል አልነበረም። ወገኖቼ ራሱን ያልካደ ሰው ጌታ ኢየሱስን ማገልገል አይችልም። ዛሬ የምናያቸው አገልጋዮች ኢየሱስ ክርስቶስን ከማሳየት ይልቅ ራሳቸውን የሚያሳዩ ናቸው። ኢየሱስ ክርስቶስ ወደዚህ ምድር የመጣው እርሱ ሊልቅ ሳይሆን እነሱን ሊያልቅ እንደሆነ፣ እነርሱ ከክርስቶስ በላይ ወይም እኩል እንደሆኑ አድርገው የሚቆጥሩ ራሳቸውን የካዱ ሳይሆን ለራሳቸው የሚኖሩ አገልጋዮች ስለሆኑ ስለ ራሳቸው እንጂ ስለ ክርስቶስ አይናገሩ። በዚህ ዘመን ያለን አገልጋዮች ስለ ራሳችን እንጂ ስለ ክርስቶስ አንናገሩ። ስለ ኢየሱስ ክርስቶስ እንኳ ብንናገር ሰዎችን እኛን እንዲያከብሩ ነው። አንዳንዶቻችን ሰዎችን ወደ ኢየሱስ ክርስቶስ ከማሳየት ይልቅ ወደ ራሳችን ነው የምናሳየው። እግዚአብሔር ያዝንብናል ወገኖች። የተሰጠን የጸጋ ስጦታ ቢሆን የትኛውም አይነት ክብር ቢሆን ኢየሱስ ክርስቶስን እንድናሳይ እንጂ ራሳችንን እንድናሳይ አይደለም። ጌታ እንዲህ የሚያደርጉትን ሰዎች አላወቅኳችሁም እነማን ናችሁ ነው የሚለን። አይመሰክርልንም ወገኖች። ልንመለስ ያስፈልጋል። የተጠራነው ክርስቶስን ልናሳይ ነው። ራሳችንም ሰው ሆነን የቆምነውና አገልጋይ የተባልነው ክርስቶስ ነው የሾመን። በእርግጥ ክርስቶስ ሾሞም ከሆነ የምናሳየው ወደ ክርስቶስ ነው ወገኖች። የት አለ ክርስቶስ? ክርስቶስ እኮ አይታይም ዛሬ። ክርስቶስን ሸፍነናል በራሳችን። ክርስቶስን በመላእክት ሸፍነናል። ክርስቶስን በቅዱሳን ሸፍነናል። ክርስቶስን በድንግል ማርያም ሸፍነናል። ክርስቶስ አይታይም። ዛሬ የሚታዩት ፍጡራን ናቸው። ሕይወቱን የሰጠለት ሕይወቱን ደሙን ያፈሰሰለትን ሕዝብ ከክርስቶስ ለይተን ለራሳችንና ለፍጡራን አድርገናል። ክርስቶስ ዛሬ ሩቅ እኮ ነው። ማን ክርስቶስን ያየዋል? ወደ ክርስቶስ ቅረቡ ሳይሆን ወደ መላእክት ቅረቡ እኮ ነው የምንለው። ዛሬ ክርስቶስን ያውላችሁ፣ ተመልከቱ፣ ወደ እርሱ ሂዱ አይደለም የምንለው፣ ወደ ፍጡራን ነው የምናመለክተው። በፍጡራን በኩል ወደ ክርስቶስ ሂዱ ነው የምንለው። ፍጡራንን ነው አይኖቻቸው ሰዎች እንዲያርፉባቸው የምናደርገው። ወዮልን! ጌታ ኢየሱስ ክርስቶስ ይጠይቀናል። ጌታ ኢየሱስ ይጠይቀናል። ወዮ! ዘጠነኛ መጥምቁ ዮሐንስ ሁሉን ያለማወቁን የሚያውቅ ሰው ነበር። በዮሐንስ ወንጌል ምዕራፍ 1 ቁጥር 31 እስከ 33 ድረስ እኔም አላውቀውም ነበር፣ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበት የምታየው እርሱ ክርስቶስ ነው አለኝ አለ።
መጥምቁ ዮሐንስ ሁሉን አዋቂ አልነበረ። ሁሉን አያውቅም፣ ሰው ነው። የትኛው ፍጡር ሁሉን ማወቅ አይችልም። ሁሉን ማወቅ የሚችለው እግዚአብሔር ብቻ ነው። አገልጋዮች ሁሉን አናውቅ። ሁሉን አታውቁም ላለመባል ሁሉን አዋቂ ሆነ ለሁሉ መልስ እንሰጣለን እያል የእግዚአብሔርን ሕዝብ ከእግዚአብሔር መንገድ እናወጣለን። ወገኖች፣ የምናውቀውን እንናገር፣ ያላወቅነውን ዝም እንበል። አላውቅም፣ ይሄንን አላውቀውም ብሎ መናገር ከአገልግሎት አያጎለን። እግዚአብሔር የሚገልጥልንን እንናገራለን እንጂ ሁሉን አዋቂ ስለሆን እግዚአብሔር ለአገልግሎት አልጠራንም። የማናውቃቸው ብዙ ነገሮች አሉ ወገኖች። ዛሬ አገልጋዮች ሁሉን አዋቂዎች ነን፣ ሁሉን እናውቃለን። ስለሚመጣው ዘመን ሁሉ አጠርጥረን የምናውቅ ሰዎች ነን። ስለ ሰዎችም እናውቃለን፣ ስለ ዘመኑም እናውቃለን። የማናውቀው ነገር የለንም። ለምን? ራሳችንን እግዚአብሔር ስላደረግን፣ ራሳችንን ከክርስቶስ በላይ ስላደረግን ነው ወገኖች። እግዚአብሔርንም የምናውቀው ዘመኑንም የምናውቀው የአገልግሎታችንንም ፍጻሜ የምናውቀው ምስጢርንም የሚገልጥልን እግዚአብሔር እንጂ እኛ ሁሉን አዋቂ አይደለንም። አላውቅም ማለት ምን ያሳፍራል? ሰው እኮ ነን። የምናገለግለው አምላክ ሁሉን አዋቂ ቢሆንም እኛ ሁሉን አዋቂ አይደለንም። ስለዚህ አላውቅም ማለት ተገቢ ነው። በሰው ላይ እኮ የምንፈርደው እኮ ሁሉን ስለምናውቅ ነው። በሰው ልብ ያለውን ሁሉ እናውቃለን እንላለን። ለእግዚአብሔር ልንሰጥ የሚገባንን ፍርድ እኛ እንፈርዳለን ወገኖች። እግዚአብሔር አምላክ ይርዳን። ቀኑ ሳይደርስ ጊዜው ሳይደርስ በሰው ልብ ያለውን ሁሉ በሚመረምር ጌታ ፊት የሰው ሁሉ ስራ ሲገለጥ ያን ጊዜ ጌታ ይፈርዳል። አሁን የሰው ልብ ውስጥ ያለውን ነገር አናውቅም። እግዚአብሔርን እንዲገልጥ እግዚአብሔርን እንጠይቃለን። እግዚአብሔር ለገለጠው ለዛ እውነት ደግሞ በትህትና እንናገራለን። ከዛ ውጭ እኛ አዋቂዎች አይደለንም። ቤተ ክርስቲያንን የሚበጠብጡ ሰዎች ሁሉን እናውቃለን የሚሉ ናቸው። አስረኛ መጥምቁ ዮሐንስ እግዚአብሔር ሊመሰክርለት የቻለው በእግዚአብሔር ፊት ደስ የሚያሰኝ አገልግሎት እንዳለው ጌታ የመሰከረለት ዮሐንስ ለልዩነትና ለቡድን ስራ ለዘረኛነትና ለመከፋፈል በር የሚከፍት ሰው አልነበረም። በዮሐንስ ወንጌል ምዕራፍ 3 ከቁጥር 22 ጀምሮ እስከ ቁጥር 36 ድረስ በመጥምቁ ዮሐንስ ደቀ መዛሙርትና በጌታ በኢየሱስ ክርስቶስ ደቀ መዛሙርት መካከል ክርክር ሆነ ይላል። የመጥምቁ ዮሐንስ ደቀ መዛሙርት ያጠምቃሉ፣ የጌታ ኢየሱስ ክርስቶስም ደቀ መዛሙርት ያጠምቃሉ። ጌታ አላጠመቀም፣ ደቀ መዛሙርቱ ግን ያጠምቁ ነበር። በሁለቱ መካከል ስለ ማንጻት ክርክር ሆነ፣ በአገልግሎት ጉዳይ። ስለዚህ የዮሐንስ ደቀ መዛሙርት ወደ ዮሐንስ መጥተው አንተ የመሰከርክለት አንተ ስለ እሱ የተናገርክለት ኢየሱስ ያጠምቃል፣ እኛም እናጠምቃለን፣ ስለዚህ እንዳያጠምቅ ከልክለው ብለው ጠየቁ። መጥምቁ ዮሐንስ የመለሰው መልስ በጣም የሚገርም ነው። ከእግዚአብሔር ካልተሰጠው በስተቀር ሰው አገልግሎት ሊያገለግል አይችልም። የአገልግሎት ምንጭ እግዚአብሔር ነው። ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም ማለት። ቀናተኛ ሰው አልነበረም። እግዚአብሔር በሌላው ሰው ሲጠቀም ሲያይ ደስ የሚለው ሰው ነበር። በሌላው አገልግሎት የሚደሰት ነበር። የሌላ አገልግሎት ቀማኝ ብሎ ስም የሚያጠፋ ሰው አልነበረም። ከሱ የተሻለ ሰው ሲመጣ እግዚአብሔር ሆይ አመሰግናለሁ የሚል ሰው ነበረ ዮሐንስ። ሰዎችን ወደ እኔ ኑ የእኔ መንግሥት አለኝ ብሎ የሚል ሰው አልነበረም። በእኔ በኩል ካልሆነ አገልግሎት ሌላው አገልግሎት ሁሉ ከንቱ ነው የሚል ሰው አልነበረም። የሌላውን አገልግሎት የሚያከብር ሰው ነበር ወገኖቼ። የእግዚአብሔር መንግሥት አንድ እንደሆነ የሚያውቅ ነበር። ምን ማለት ነው? በእግዚአብሔር መንግሥት ውስጥ ልዩነት የሚፈጥር ሰው አልነበረም። በዚህ ዘመንም ሆነ ባለፉት ዘመናት በቤተ ክርስቲያን ለልዩነት በር የሚከፍቱ ብዙ ሁኔታዎች ነበሩ። ዛሬም በቤተ ክርስቲያን ያለው መከፋፈል በዓለም ካሉት ፓርቲዎች፣ በዓለም ካሉት
የፖለቲካ ድርጅቶች መከፋፈል ይበልጣል። ለመከፋፈል ብዙ ምክንያቶች አሉ ወገኖቼ። አንደኛው ቅናት ነው። ቅናት የሥጋ ሥራ ነው። ቃየል አቤልን እንደገደለ ሁለቱ መስዋዕት አቀረቡ። የሚቀበለው እግዚአብሔር ነው። ስጦታን የሚሰጠው እግዚአብሔር ነው። ከሰማይ እንደሆነ ስጦታ ሰጪው እግዚአብሔር እንደሆነ ማወቅ ያስፈልጋል። የተፈጥሮም ይሁን የመንፈስ ቅዱስ ስጦታን የሚሰጥ እግዚአብሔር ነው። ቅናት የሰይጣን ባህሪ ነው ወገኖቼ። ንጉሥ ሳኦል እድሜ ዘመኑን ሁሉ ዳዊትን ሲያሳድድ የኖረው በቅናት ነው። እግዚአብሔርን ያገለገለ መስሎታል። ነገር ግን ሰይጣንንና ራሱን ነበር የሚያገለግለው። ሌላው በቤተ ክርስቲያን ለልዩነት በር የሚከፍት የምናገለግለውን ጌታ ያለማወቅ ችግር ነው። የምንሰብከውና የምናገለግለው የእግዚአብሔርን መንግስት እንጂ የራሳችንን መንግስት አይደለም ወገኖቼ። እኛ ሁላችን በክርስቶስ አንድ ነን። ወደ እግዚአብሔር መንግስት መግቢያው በር አንድ ነው፣ እሱም ኢየሱስ ክርስቶስ ነው። የእግዚአብሔር መንግስት መንግስተ ሰማያት አንድ ናት። እግዚአብሔርም አንድ ነው። የክርስቶስ አካልም አንድ ናት። ስለዚህ የእግዚአብሔርን መንግስት የምናገለግለውን ጌታ ያለማወቅ ችግር በዚህ ዘመን ላለነው ክርስቲያኖች ወገኖቼ ለመከፋፈላችን፣ ለመቧደናችን ምክንያት ነው። ሌላው ትዕቢት ነው። በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 6 እስከ 7 ላይ አንዳችሁ በሌላችሁ ላይ አትታበዩ ይላል። ለመሆኑ አንተ ያልተቀበልከው ምን ነገር አለ? ከእግዚአብሔር የተቀበልክ ከሆንክ እግዚአብሔርን ከማክበር ውጪ፣ ለተቀበልከው ስጦታ እግዚአብሔርን ከማመስገን ውጪ የምትታበይበት እኔ ይሄኔ ብለህ በእግዚአብሔርን በሰውን ፊት የምትታበይበት ምንም ምክንያት የለም ነው የሚለው ጳውሎስ። ክርስቲያን ራሱን ከሌላው የተሻለ አድርጎ ሊቆጥር አይችልም። እንደውም ሌላው ከኔ የተሻለ ነው ብሎ ነው ማሰብ ያለበት። የሚኖረው በጸጋ ነው። ስለዚህ የተሻለ ሰው ነው ብሎ የሚያስበው ካለ ስፍራውን መልቀቅ አለበት። ምክንያቱም ለእግዚአብሔር አገልግሎት ያንን ሰው ሾሞት ከሆነስ። ስለዚህ ለልዩነት በር ከሚከፍቱት ነገሮች አንዱ ትዕቢት ነው። ሁሉን የተቀበልነው ከእግዚአብሔር እንደሆነ ያለማወቅ ችግር ማለት ነው። መጥምቀ ዮሐንስ ከሱ የተሻለ ሰው ሲመጣ ስፍራውን ለቀቀ። እግዚአብሔር ይመስገን። በርናባስ ከሱ የተሻለ ሰው ሲመጣ እግዚአብሔር የቀባው እግዚአብሔር የጠራው ለዚህ አገልግሎት የለየው ሳኦል ጳውሎስ ሲመጣ ጳውሎስን ለዚህ አገልግሎት ወደሚመጥነው ስፍራ ወደ ሐዋርያቱ ይዞት ነው የመጣው። አብሮት ነው ያገለገለው። መንገድ ነው የጠረገለት። ሁኔታ ነው ያመቻቸለት። አልተመቀኘውም። በትዕቢት እኔ ከሱ በፊት ነበርኩ ከእኔ በኋላ መጥቷል ብሎ እኔ በላይ ነኝ ብሎ እኔ ሳላውቅ አንተ አገልግሎት አታገለግልም አላለው። በሐዋርያት ሥራ ምዕራፍ 11 ከቁጥር 23 26 ማየት እንችላለን። ሌላው ለመለያየትና ለዚህ ለቡድነኝነት ለመከፋፈል በቤተ ክርስቲያን ውስጥ ምክንያት የሚሆነው ፍቅር ያለመኖር ነው። ይሄ ዋና ነገር ነው፣ የፍቅር አለመኖር። ለዚህ ነው ሐዋርያቱ ፍቅር ይኑራችሁ ካለዛ እርስ በርሳችሁ ተነካክሳችሁ እንዳትጠፉ ብለው ያሉት። ፍቅር ያለ ፍቅር የሚደረግ አገልግሎት ወገኖቼ ፍጻሜው ጥፋት ነው። ፍጻሜው ልዩነት ነው፣ ከንቱ ነው። እግዚአብሔር አይመሰክርልንም፣ ጌታ ኢየሱስ አይመሰክርም። በቡድን ተቧድነን አንዱ አንዱን ለማጥፋት በእግዚአብሔር ስም አንደኛው በሌላው ላይ እየተነሳን በምናደርገው በዚህ ሽኩቻ ሰይጣን እንጂ እግዚአብሔር አይከብርም። ሰይጣን እንጂ እግዚአብሔር አይመሰክርልን። እግዚአብሔር አምላካችን ይርዳል። ሌላው የመጨረሻው ገንዘብን መውደድ ነው። ለልዩነት ምክንያት የክፋት ሁሉ ስር ነው ገንዘብን መውደድ። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ዛሬ አገልጋዮች ገንዘብን ከመውደድ አልፈው ሰዎች ገንዘብን እንዲወዱ ስለ ገንዘብ ብለው እግዚአብሔርን እንዲያመልኩ ከእግዚአብሔር ላይ አይናቸውን አንስተው በዚህ ምድራዊ ነገር ላይ አይኖቻቸውን እንዲያደርጉ ምድራዊ፣ ስጋዊ፣ ዓለማዊ ለማድረግ የተጠሩ እስከሚመስል ድረስ ሰዎች የሚሰብኩት ስለ ገንዘብ ነው። ወገኖች ገንዘብ ይጠቅማል፣ ገንዘብ ያገለግለናል። ገንዘብ ግን የክርስቲያኖች ጌታና ዋና ነገር አይደለም። ስለዚህ ገንዘብን መውደድ የኃጢአት ሁሉ ስር ነው፣ የክፍፍል ሁሉ ምክንያት ነው። ገንዘቡም ዓለሙ ያልፋል። ራቁታችንን መጣን፣ ራቁታችንን እንሄዳለን። አንዳች ነገር ይዘን መሄድ አንችልም ወገኖች።
እኛ በኢየሱስ ክርስቶስ የዘላለምን ሕይወት ተቀብለናል። በቂያችን ነው። ለምንበላው፣ ለምንጠጣው፣ ለምንኖርበት ለዚህ ዓለም የሚያስፈልገን ነገር እግዚአብሔር ይሰጠናል። ገንዘብን ብናገኝ፣ ሀብት ብናጠራቅም ወገኖቼ ለሌላቸው ሰዎች እንድንተርፍ እንጂ እኛ ራሳችን በገንዘባችን ልክ ባለጠጎች ተብለን እንሞገስ አይደለም። እንግዲህ እነዚህ ሁሉ ነገሮች ውጤት ምንድን ነው? ሰዎችን ማለት ነው። ልዩነቱ፣ የልዩነቶች ውጤት ምንድን ነው? በቤተ ክርስቲያን ውስጥ ያለ የመከፋፈል ውጤት ምንድን ነው? ውጤቱ ሰዎችን ወደ ጌታ ከማምጣት ይልቅ ወደ ራስ ዝና፣ ወደ ጠባብ ቡድነኝነት፣ ወደ ዘረኝነት በመቀየር እርስ በርስ መጨቃጨቅ፣ እርስ በርስ መባላት፣ እግዚአብሔርን ማሳዘን፣ የአገልግሎቱ ባለቤት የሆነው በደሙ ሕዝቡን የገዛው የቤተ ክርስቲያንን ጌታ የቤተ ክርስቲያንን ራስ ጌታችንና አምላካችን ኢየሱስ ክርስቶስን ማሳዘን ነው። እግዚአብሔር አምላካችን ማስተዋልን ይስጠን፣ የሰማነውን ቃል በልቦናችን ያሳድርብን። አሜን።